هزار مسعود نصرو بدونكي تيوب ايتا باربع ساعات ينبرون ريكارد بازرازت اين ساعات عند ميلين ايتا بماغنية سبروتا واجيه ما ناچو واجيه انين يسادقوني ناچو واجيه اگن انتن مرقو حاقالو ሲመርቁኝ አይደል እንዴ እዚህ የሚደርሰው? ምን ብለው ነው ይመርቁ? አሁንና እዚህ ጋር ትልቅ ሰው መጥቶ ፈጣኒ አንተን የኢትዮጵያ መሪ አርግ ብሎ ቢመርቅ ባቢ ፋንታን ተተጋው። አሁን እዚህ ጋር የሆነ ሽማግሌ መጥቶ እዛው ከፈለክ ራስ ምራ እሺ? ራስ ተመርቀ ምራ። እዚህ ጋር አንድ ሰው ቢመርቀኝ ከዛ ትምርቴ ላይ አደገኛ ሆናለሁ ከዛ የሱ ምርቃት ባቢ ፋንታ ነኝ ያስገበኛል አሁን ባዳነች ፋንታ አንተ ግባ ቢባል ባዳነች ፋንታ ነኝ ገባለሁ ሰማ ትፈልጋለህ እንዴ መሪሞን እኔ ኢትዮጵያን ባስተዳድር ደስቴ አሁን ባዳነች ፋንታ ነኝ ብገባ የሰዎቹን ቤት አላፈርስ የሰውን ቤት አላፈርስ ሊያፈርሱ ራሱ ቢመጡ ተዋታፈርሱ ላለው ሰራለው እንጂ አላፈርስም ማፍረስ የለብንም እነሱ የኢትዮጵያ ሰው ሆኖ እንዴት ነው ማፍረስ አለብን የለብንም የኢትዮጵያ ሰው ማሰቀየት ጉብርንዳ ላይ መውጣት ምናምን አይቻለም አሁን አሁን እኔ በቲቪ ሳይ ሁሉም ቦታ ያፈርሳሉ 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 አንዳንድ ሰዎች ደግሞ አታፍርቱ የሰውን ቤት ይሄን ማለት ተላዳ ነች እሺ አሁን ደግሞ ይሄን መልክት በልብሩ ላከ ማን ነው እንደ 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 እየተደማመጥና ወገን ሄሎ ሄሎ አባቴ አዳምጠኛ ይሄንን መልክት አንዴ እየተደማመጥን እንደ እየተደማመጥን እየጠየቅኩ ነው ቅድሚያንስ ጥያቄ አሰማም? ይው ቆይ ነኝ እንዴ? እሺ። እንደ ስሩ እንጂ አታፍርሱ። እሺ ግን ጥያቄ አለኝ። ይሄንን በል ያለህ? እነዛ ሲፈርስባቸው ጥያቄ መልስልኝ። እርግማናቸው እርግማናቸው ሲወጣ አንተ ያኛው ሀፍትነት ይቀያቀናስ ይመጣል። እስማማለሁ። እስማማለሁ እኮ ነው በምትለው። ግን በልብሎ ይላከህ ማን ነው ይሄን ማለት ማን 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 ነው ሸላከህ ራሴ ነኝ እኔ አስጠንቻለሁ አላስጠኝ በጋማ ራሴ ነኝ እናታ አስጠንታለች አይ ራሴ አብዱ አስጠንቷል አይ ከየት አመጣሁ አንተ ከራሴ ከየት እንዴት ልታመጣ እዚህ ተቀመጠ ነበር ኖ ኖ ኖ ኖ መረጃውን ራሱ ከየት አመጣሁ ወደ ቀጣዩ ጥያቄ ልሄድ አለ ሲታወስ ምን አለ አንዳንድ ቀን ቆራሪው ቢታወስ ቆራሪው ይቀጠር ሙሻለው ቆራሪው አረጋጋም ያለው ቆራሪው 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 ነኝ እኔ በቃ ተቀሚ ነኝ እኔ ስሎገኔ እንጀራ ፍለጋ የከፋ ኮፊ ቡና ነው ምናስተዋውቀው እኔ መሰራለሁ እሱም ይሰራል አብልጦ ለሰራው ታጨበጭባላችሁ እናንተ ከዛ 10 ሺህ ብር ይሸለማል የበለጠው ሰው ማለት ነው አሜሪካ ዘመዳላችሁ ሄዳችሁ ከፋ ኮፊ ሄደ ግዛና ጠጣና መስራ ቤት ሄደ ተሸለመ ባሉት እሺ እሺ ለዘመዳችሁ አሪፍ ወክረሻ በሰው አገር ሆኖ ኢትዮጵያዊን ማየት እንዴት ያስደስታል? ዋልማርት በተሰኘው ግዙፍ የምዕራባውያን ስቶር ውስጥ የኢትዮጵያን ምርት ማግኘት ደግሞ ልብን በሐሴት ይሞላል። ከፋ ኮፊ በአቅራቢያችሁ ከሌለ በኢትዮጵያ ምንድነው? እንደ ድመት ጫዋለን ይማል። በኢትዮጵያ ስቶሮችም እየገባ ነው። በአበሻ ስቶሮችም አረ ጉድፈላ ፊቸሪንግ
በአበሻ ስቶሮችም ከፋ ኮፊ እየገባ ነው። እንዲሁም ኦንላይን የዋልማርት ዌብሳይት ውስጥ ገብታችሁ ከፋ ኮፊ ብላችሁ ብታዙ ቤታችሁ ድረስ ዲሊቨሪ ይደረግላችኋል። በአሜሪካ ላላችሁ ከፋ ኮፊ መቻቹ አመሰግናለሁ። መስዑድ አሸንፏል ምትሉ አጨብጭቡ። እሺ እሸቱ አሸንፏል ምትሉ ተበልተናል። በቃ ብራዘር ምንም አራት በሳጭ አትበሳጭ ወንድማ ከኪሳ ያወጣ ምንድነው እንዴ የሚያረገልኝ አይቻለሁ። አንተ ነው ሲወግም የሁሉም ያላጨበጨቡ ዋሻጋሪ በሰው ተመንጃ በሰው ብራት አረንዴ ታርጎ አወቀበት አጥቋቆስ አለቃቀም። አንተ ግን ወገምክብኛ አንገበገበ አይደል? እኔ ላይ መቆጠር ይኸውልህ። አሁን ምንድነው ጉዳዩ? አንተም የይርጋ ጨፌ ልጆች ይዘመታል አይደል? አንተ ማራዳ እኔ ማራዳ ምን ያጣለናል በሰው በረንዳ? አረም ያዳማ ልጆች አምጥቻለሁ። ያዳማ ልጆች ያዳማ እንዳለ ሙድ የማይገባችሁ ፋራ አረባኪ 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 ካንተ የጨፌ ባንዳሞች አሁን እንግዲህ ባሉ እንግዲህ የናዝሬት ሰዎች እንዳታሳፍሩኝ አንዳችሁኑና እዚህ ጋር ያዳማዎች መከረባበት የቻለ ሰው እዚህ መጥቶ ይከረባበትና ያዳማዎቹ ካሸነፋችሁ ያዳማዎች አደገኛ ናቸው ይባላል። የጨፌዎቹ ደግሞ ካሸነፉ የጨፌዎቹ ደግራ ነው። አንተ ራስህ ልትከረበት ነው? ና ወደዚህ ና እዚች ጋር እኮ ያዳማው ሊገለበጥ ነው። ቦታ ለቀቀለት። ኦይ ናዚ ይው ሊገለበጥ ነው። ይሄው ሊገለበጥልኝ ነው። በቃ ተረጋጋ። ያዳማው ሊገለበጥልኝ ነው። ተረጋጋ ተባልካ አይደል እንዴ? ይቻላል። ችግር የለም። አየር ላይ ምን እንዳይሰበር ካሜራው ትንሽ ራቅ በሉ። በቃሽ ለዛሬ ማለት ነው። ይርጋ ጨፌ አሸንፏል። በቃ ምክንያቱም እኛ አዳማዎች ምን ተታወቀው በፍቅር ነው። አዎ በፍቅር ነው። ይመች በቃ አሸንፏል። ናግባ ተው። እኔም ካሁን በኋላ አዳማ ልጅ ነኝ። ይወጣፈሩ ፍቅር እንዴት እንደሚያሸንፍ ግን ይገርማል በጣም። እናሸንፋለን። ዋንቺምስ ከበላ በኋላ ተቀይረብኛል ግን እሺ። አጣምኩ ያልኩ በእናታችሁ ለዚህ ለአዳማ
ልጆች ናራጂና ና እደግ አሜን ተማንደክ አሜን በቃ ተማንደክ አራተኛ ቴንክ መስዑድ አንተ ከሌሎች ህጻናት የምትለየው በምንድነው ከኩዮቼ ጋር ነው የምሆነው እኩዮቼ ደግሞ እነዛ ናቸው አይደለ እኔ እኮ አሁን አጥሬብኝ ነው እኔ አጥሬባችሁ ነው እንጂ የእናንተን አላደርስም እንዴ ዛሬ ከህፃን መስዑድ ጋር ለየት ያለ ውድድር ተዘጋጅቷል አሸናፊ ከሆነ ልዩ ሽልማት አለው መስዑድ ወደ ፒሰን ሪል ስቴት እንኳን በደህና መጣችሁ። ውድድሩን የምናደርገው ፊኒሽንግ ሂደት ላይ ባለው ታውን ሃውስ ውስጥ ነው። የውድድሩ አይነት በዚህ ታውን ሃውስ ውስጥ ባሉ የተለያዩ ክፍሎች የኮሜዲያን ሸቱና የመስዑድ መስፍን 5×5 የልጅነት ፎቶዎች አሉ። የልጅነት ፎቶ ላይ ነው። እሺ፣ ፎቶውን በተነሱበት ወቅት የነበራቸው ምድሜ በትክክለኛነት ሰው የ50 ሺህ ብር አሸናፊ ይሆናል። 50 ሺህ ብር አራራ የማ ፎቶ ነው? ያንተ ትክክለኛ ነኝ ነ? ያሳንም ከባለ ቀጣይ ፎቶ የተሰቀለው ሁለተኛ ፎቅ የልጆች ክፍል ነው። ቻቱ ትገምቱልናል። መስዑድ ልግለጥ? አዎ ወደነው ጆ በና ትንታውት መሰለኝ 9 ወር አንተም ወደ ማስተር ቤድሩም ሄደን መስዑድ ያንተን ትገምቱልናል። እልሜ ገምቻለሁ 20 ነው። ቀጥሎ ደግሞ የምንሄደው ወደ ህፃናት መጫወቻ ክፍል ነው። ስንት ነው? 5 አመት ነው። አሁን ደግሞ ወደ ቀጣይ ክፍል እንሄዳለን። ዘጠኝ ወር። ዘጠኝ ወር? አዎ። ቀጥሎ ደግሞ የምንሄደው ወደ ሁለተኛው የህፃናት ክፍል ነው። የኮሪያ ዘማች ብያለሁ። እዚህ ጋር ስንት አመት መሰለ? 5 አመት ነው። ቀጣይ የሚገምትልን መስዑድ ነው። የምንሄደው ደግሞ ማስተር ቤድሩም ውስጥ ወዳለው ባዝሩም ይሆናል። አረጂ ሳምራት ትክክለኛ 11 ነው። ቀጥሎ የምንሄደው ወደ ልጆች መታጠቢያ ክፍል ነው። 4 አመቱ ነው። አሁን መስዑድ የሻቱን የመጨረሻውን ፎቶ ይገምትልና። ያስ ድሮም የተማርከነ መስዑድ ገምት። 10 10? አዎ። ውድድሩ በጣም አጓጊ የሆነ ነው። አሁን ደግሞ የመጨረሻውን የመስዑድን ፎቶ ኮሜዲያን ሸቱ ትገምትልናል። የመጨረሻው ፎቶ 3 አመት ነው። ሁለታችሁም እኩል ነጥብ ነው ያመጣችሁ። እና እኩል ነው የምንካፈለው ብሩ? አይደለም። የመለያ ጨዋታ ተዘጋጅቶላችኋል። እሺ። እዛ ጋር የሁለታችሁ ፎቶ ተቀምጧል። ፎቶው እንዳሶ በትክክል ያገኘው ሰው የውድድሩ አሸናፊና 50 ሺህ ብር ተሸላሚ ይሆናል ማለት ነው። ይሄ ማመሰለ ምንም ማያታግል ነው። እዚህ ጋር ይቆረቁረኛል የሆነ ነገር። መስዑድ ነው። መስዑድ ነው። እሺ፣ አሸናፊውን የምናውቀው ከቤት ውስጥ ወጥተን ነው። ፎቶው ከህንጻው ላይ የሚለቀቅ ሰው አሸናፊ ነው ማለት ነው። እሺ፣ የውድድሩን አሸናፊ አውቀናል። እኔ ምን ውድድሩ እንዴት ነበር? ምርጥ ነው። ግንባር ምን ሆነ ነው እዚህ ጋር? በየዱልኛ
አንተ አቂነ አብታምነ ኪሱ ስንት ብር አለ? ቁንጫ የዘለለ ነው ታገኝ። እንዴ? አባቴ ሀፍታም ሆነ ሹሬ እንደጣደጣለሁ። እኔ ጭቃ ቤት ነው የምኖረው። ጭቃ ቤት ነው የምኖረው አሁን? ይቀየርልኝ። እንለዋወጥ። ምን ቤት? አዎ እንለዋወጥ። ይሄን ያው ኤዲቲንግ ላይ ትቆርጠዋለህ ብዬ ተስፋ አደርጋለሁ። እስቲ ምን አይነት ቤት ነው የምትፈልገው አሁን? ቪላ። ቪላ የምትፈልገውንም ታውቃለህ። ስንት መኝታ ያለው? ባለ አራት። ኦኬ። እቺ ነገር ወደ ታውን ሀውስ እየሄደች ነው። አራት መኝታ። ንገርልኝ፣ ይህን መልዕክት ለፊሶን። እሺ፣ እንዳቆርጠው። እሺ። ቤት ይስጠኝ። እዚህ ጋር ያለው ቤት ለምንድን ነው የሚሰጥ ለአንተ? ይቻ አይደለችም። ትናንሾቹ እነዛ ጂፕላስቶቹ፣ አራት መኝታ፣ አምስት መታጠቢያ፣ ሁለት ሳሎን እና የሰራተኛ መኝታ እና ሻወር እና ሁለት መኪና የሚያቆም ግቢ ውስጥ የሚያጫውት እና መብራት የማይጠፋበት ውሃ የማይቆራረጥበት እና ሴኩሪቲ ካሜራ የሚጠበቀው ቤት እሱን ይስጥ። ጥሩ ነው ሞራላችሁ፣ እንደው ደስ ይላል። እሺ፣ እስካሁን መስዑድ ነጥብ እያስቆጠረ ነው። 10000 ብር አስቆጥሯል እስካሁን። አሁን ደግሞ ሁለተኛውን 10000 ብር ማስቆጠር የሚችልበት እድል አለ። ሁለተኛው ውድድር ሊጀመር ነው። የዳሽን ባንክን ማስታወቂያ እኔም እሰራለሁ፣ እሱም ይሰራል። አብልጦ ለሰራው ታጨበጭባላችሁ እናንተ። ከፈለግሽ ፍሪጅ፣ ከፈለግሽ ማሽን፣ ከፈለግሽ ልብስ ማጠቢያ፣ ከፈለግሽ የፈለግሽ ነገር አለ። ዱቤ ተጀምሯል። ዳሽን ባንክ ሁልጊዜ አንድ እርምጃ ቀዳሚ። የሰው ፊት እሳት ነው ይላል የአገሬ ሰው። ዱቤ ለመውሰድ መንቀጥቀጥ፣ መፍራት፣ ተረኛ ማስቀደም፣ አለዋጋው መግዛት አበቃለት። ዳሽን ባንክ በሶስት በስድስት በአስራ ሁለት ወር እንዳቅምሽ እንድትከፊ ዱቤ አለ አፕሊኬሽንን ይዞ መጥቷል። ከአንድሮይድ ወይም ከፕሌይ ስቶር ላይ ስልክሽ ላይ ዳውንሎድ ካደረግሽ በኋላ የምትፈልጊውን ዕቃ መርጠሽ ዱቤ መውሰድ ትችላለሽ። ነጋዴዎችም ከዳሽን ባንክ ጋር አብሮ በመስራት መነገድ ትችላላችሁ። ዱቤ ዛሬ አለ። አመሰግናለሁ። ተበላሽ። ቆይ እንደ በጋ አምላክ ስለዚህ በዚህ ውድድር 10000 ብር አሸናፊው መስዑድ ነው። ፋዚሌት ግን ደህና ናት? ደህና ናት። አሁንም ብሯን ቆጠራ አደገኛ ናት። ብሯን ግን የት ነው የምታስቀምጠው? የእሷ ባንክ እዚህ ውስጥ ነው። ህግ የማይፈቅደው ነገር ምንድን ነው? መስረቅ። ሂጂ ቺ ኢትዮጵያ ካሁን በኋላ ብሎ ጠላት ይዞ ወደ ኢትዮጵያ የሚመጣ ተመሳስሎ የሚመጣ ህጉ አይፈቅድም። የባለፈው ከፋ ኮፊ እንዴት ነው? አላለቀም? ጨፌ ሳይገባ ጠፍጧቸው፣ ጨፌ ሳይገባ እዚሁ ጨረሱት፣ አጠቁት። ሲኦል ግን እንዴት ነው ማለት ይከብዳል? ጀሃነም እንደዚህ ብለህ ትቀራለህ? ይኸው ቅድሚያ ሸፋፈት ሆናለ፣ እንደዚህ ሁለተኛው እንደዚህ ትላለህ፣ ከዚያ እንደዚህ ትሆናለህ። እንደዚህ ካልክ በኋላ እንደዚህ ትላለህ። ጥምምም ብለህ ትቀራለህ? እችን ቀን ፍሯት። እሺ፣ እችን ቀን ፍሯት። አሁን እንደዚህ እንዳጨበጨባችሁት አይደለም፣ ያችን ቀን ፍሯት። አሁን እኮ አንተ ፋስት ለፋስቲቦል ገና አልደረስክም። ቁመት ማለት ነው ለባስኬትቦል? አዎ፣ ቁመት አጭር ነው።
አጭር ወኘ እንዴት ባስኬትቦል እንደምጫወት አሳያለሁ አሁን አስተፈስ ስፖርት ለህፃን መስዑድ ነስሮ ሽልማት ብሎ ያዘጋጀውን የቅርጫት ኳስ ወደዚህ አምጡልኝ በ0944773562 አስተፈስ ስፖርት ከአሜሪካ የሚያስመጣቸው ለህፃናት ለልደት ለተለያየ ዝግጅት በስጦታ ማበረከት የምትችሏቸውን የባስኬትቦል ቦርዶች እነሆ በረከት ይያለ ነው እስቲ ለመስዑድ የመጣውን ስጦታ እናያለን እንግዲህ አንዱ ስጦታ ይሄ ነው እሺ ቅርጫት ኳስ መጫወት አችልም ብለኛል አረ እንዴት እንደማልችል አብረን እናያለን እስቲ እናመሰግናለን አስተፈስ ስፖርት ወይኔ ለአዲስ አበባ አንድ ዘፈን አውጥቻለሁ ምን ሚል የተወደዳችሁ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ በፊሶን ሪል ስቴት ቤታችሁ ዋኑሃን እየጠጣችሁ ከዱቤ ያለ የቤት ቃችሁን ሰፋ አርጋችሁ ሞልታችሁ በከፋ ኮፊ የደመቀ ቡና እንድታሳልፉ እመኝላችኋለሁ በ0952787878 ወደ ፊሶን ሪል ስቴት እየደወላችሁ የድርሻችሁን ያዙ እንኳን አደረሳችሁ ዝናብ ዘንቦ ቢበርደን ይሻላል ወይስ ዝናብ ባይዘንብና ቢሞቀን ደስ ይላል? ቢዘንብ ይበርዳልኩ ሲዘንብ በደርሱ ውስጥ ጋብና ይከናደባል ለርሻው ጥኑ ሲዘንብ ያድጋል በአገራችን ቦረና አካባቢ በቀደም ሄጄ ነበር ባቀናይታል ድቀት ለምን ደንገረ ሙቀት ጻይ ብቻ ነው አሁን ለነሱ ውሃ የማይገኝ ነገር ማለት ነው ዝናብ ግን የሚያዘንብልን ማን ነው ፈጣሪ ዝናብ ለምንድነው ታዲያ ፈጣሪ አሁን የማያዘንበው የዘነበ እኮ ነው እዛ ቦረና አረ ዘነበው አሁን ዘነበ አ መልስ ሰጠን እግዚአብሔር ነው ፈጣሪ ያላዘነበው ለምን መሰለ ይረድ የኢትዮጵያ ሰው ይረዳል ወይ አይረዳም የሚለው ለማየት ብሎ ነው ከህዝብ የተሰበሰበውን ከ8 ሚሊዮን ብር በላይ እህልና ዘይት ተገዝቶ ለማድረስ በአካል ሄደን ነበርና በመንገዳችን ላይ በጣም ያስደነገጠ ነገር ነው እስቲ ቪዲዮውን አይተን እንመለስ መንገድ ላይ ያየነው ነገር በጣም የሚያስደነግጥ ነው እስኪ አሳልፍ ላማቸው ሞታ እሷ ከፊት ለፊት ሆና ትገፋለች እሱ ደግሞ ኳላ ከፊት ይገፋል እሷ ኳላ ትገፋለች ማለት ነው ለምን እንደሆነ ልንገራችሁ ባሬ ሞቶባቸው ቦረና የነበረው ነገር በጣም የሚያሳዝን ነው በተከታታይ ለአምስት አመት ነው ይሄ ድርቅ የቆየው ነው የሚሉት ቦረና ድረስ ተንከባክቦን የሰበሰብነውን ድጋፍ አይናችን ያየ ለተጠቃሚዎቹ እንድናደርስ አድርጎን መጥቷል ይህን ድጋፍ ያገኘ ነው የኢትዮጵያ ቀይ መስቀል ማህበር ከኮሜዲያን እሸቱ ጋራ በመተባበር የተሰበሰበ ገንዘብ ሲሆን ግምቱም ያጠቃላይ ከ8 ሚሊዮን ብር በላይ እንደሆነ ያለው ስሌት ያስረዳል የኢትዮጵያ ቀይ መስቀል ማህበርን አመስግኑልኝ ባካ የዋን ቺፕስን ምርት ነው የሚያስተዋውቁት ማን ይጀምር ጀምር ዋን ቺፕስ ይቅማሱ ቀኖን ያድሱ ይላል ከአባዋ ትሬኒንግ ዋን ቺፕስ የተሻለ ነገር ሞክር ከአባዋ ትሬኒንግ ተዘጋጅቶላችሁ የሚቀርበው ዋን ቺፕስ በዘጠኝ አይነት ፍሌቨሩ ተዘጋጅቶ ይቀርበላችሁ ለልጆች ለአዋቂ ለተለያየ ነገር የሚቀርበላችሁ ዋን ቺፕሶች ይሄው በጣም አሪፍ እሺ በትክክል ዋን ቺፕስን ያስተዋወቀው ማን ነው እኔ ሰጣለው ዳኝነቱን ዘጠኝ አይነት ያለው ዮኒ የምርቱ አይነት ነው እንጂ ዘጠኝ ጣዕሙ ፍሌቨሩ አራት አይነት ነው የምርቱ ቅርጽ ግን አምስት አይነት ነው መስዑድ አንድ ትልቅ ነገር ብሏል ይቅመሱ ቀኖን ያድሱ ብሏል በዚህ መሪ ቃሉን በትክክል በማለት መስዑድ አሸንፏል አረ እና መሰግናለን የእግዚአብሔር አክብሮ ቴንክ ዩ ሶ ማች አሁን አዲስ አበባ ውስጥ መኖር ፈልጋለሁ ያልክ ነው የት ሰፈር የት ነው ያልከው ለምን አገባ ማሉኝ በተሰማይ ማንሱማ እኛ ለቅም እንዴ የኔ ጉዳይ ንግሬ ነይ ካዶዳ አገባ ማሉኝ በተሰማይ ወይ ነይ ማማ እኛ ለቅም እንዴ
የኔ ጉዳይ ኮማንደር ቤት አንተ ነበር ማስገባት በኔ ፋንታ ትገብልኝ እኔ እንት ነው ፈልጋለሁ ምን እንዳይሌ ገብረስላሴ ያርገለ ቸክረ ይቻላል ይቻላል እንላውጥ እ አንተ ኩባኔ ፋንታ ግባ የት ኮማንዶሉን እኔ እንትን ድንቅ ልጆችስ ማን ይሳ እኔ ሁለት ጋብ ሆነላለሁ አሃ ዶንኪቱብም ትሰራለህ ስራ ያለልኝ ግዜ ዶንኪቱብ ትመጣለህ አንድ ድንቅ ልጆች ትሰራለህ ብቻ እኔ በሌለውበት ህፃን ትጠይቃለህ አው ቁጭ ብለ ሙሉን ትሰራለህ አው በቃ ይሰራል አይደል ይሰራል ወንድማችን መስዑድ ሪከርዱን ለሰበረበት ለዚህ ትልቅ በዓል በከተማችን ጣፋጭ ኬኮችን በማምረት የሚታወቅ ተቋም ነው በ0930033178 እየደወላችሁ የቤሉስን ጣም ቅመሱ እና መሰግናለን ቤሉስ ናመሱ ና ና ና ና ና ና ዋው እንኳን ደስ ያለ ሪከርድ ሰብራሃል የራስህን ሪከርድ እንኳን ደስ ያለ እግዚአብሔር ይስጥልን ቤሉስን ከልብና መሰግናለን መድረካችን የተዋበ ነው አይደል ለእናንተም መልካም ዜና አለ ዜማ ዲኮር በዶንኪ ቲዩብ በኩል መታችሁ ሰርጋችሁ ልደታችሁን የተለያዩ ዝግጅቶቻችሁን ከኛ ማሰራት ለምትሹ ከ15 እስከ 20 በመቶ ትክክለኛ የዋጋ ቅናሽ እናደርጋለን ብሏል በ0911378237 ዜማ ዲኮር ቀናችሁን እንዲያስውብ ከዶንኪ ቲዩብ አይቼ ነው መጣውት በሉ እና መሰግናለን በቀን ስንቴ ነው የምትበላው እኔ 3ቴ ሀብታም የሆነ ሰው ግን በቀን ስንቴ ነው የሚበላው 8ቴ ጎዳና ላይ ያለ ሰው በቀን ስንቴ ነው የሚበላው አንድ ጊዜ ነው የሚበላው እሱንም ከተገኘ እኔም ምለው መስዑድ ብዙ ጊዜ አሁን እኛ ሰውን መርዳት ያለብን ገና እንደተቸገረ ነው ወይስ በጣም ከተቸገረ በኋላ ነው ወይስ ገና እንደተቸገረ በኋላ ነው አሁን እንደተቸገረ እንደተቸገረ አዎ በደንብ እንደው ጠብሽ ሲወግረው አይሻል በደንብ አይ ከተቸገረ በኋላ ስረዳ ፈጣሪ ደግሞ እያወቀ ከተቸገረ በኋላ ከረዳ ይሄማ እናጥፎ ነው ይልና ይጽፍላል ለነሱ ላይ እግዚአብሔር ይመስገን ሁለት ቦታ ተረክበናል በአቃቂ ቃልቲና እንዲሁም በለሚኩራ ክፍለ ከተማ በሻል አደባባይ ላይ ህጋዊ ዶክመንቱ በሙሉ ተማርኩ እጃችን ላይ ገብቷል እግዚአብሔር ይመስገን እግዚአብሔር ይመስገን ሶ አሁን ምን ታሰበ ኡብለን ቦታ ስጡም ለንጮህን እግዚአብሔር ስጦ መንግስት ሰጠን ስለዚህ መላው የኢትዮጵያ ህዝብ ደግሞ በቀን 1 ብር ይልጠይቅ ነው የመጣሁት በቀን 9923 ብለው በቀን 1 ብር ቢሰጡን ለኛ ትልቅ ዋጋ አለውና መሰረታዊ ነገር ገንብተን ልንመጣት አስበናል 99 ስንት ነው ያልሽው ሙዳይ 9923 ብዬ ምን ልበለው ኦኬ በለው አብራችሁኝ ያረጋችሁ እንደሆነ ተስፋ አረጋለሁ ተመልካቾቻችን አቶ አህመድ መሐመድ በጣም ነው ማመሰግነ ያገራ ትብረቅ ባውነክ አረፈው ሙዳይ ለምንድነው የቆመችው አቶ አህመድ መሐመድ ማለት የሙዳይ አከራይ ነው ረጅም ጊዜ እንድትለቅለት የሁለት አመት ቀድሞ ኖቲስ ሰጥቷል ግን ያው ሜዳ ላይ ህፃናቱን መበተን ስላልቻለች ሙዳይ መሬት መንግስት እስኪሰጣት በጣም ከፍተኛ ጥረት ነው ሲደረግ የነበረው ስታደርግ የነበረው በጣም ጀግና ነች መጨረሻ ላይ መንግስት መሬቱን ሰጥቷል ማለት ነው አሁን ስለዚህ አከራይዋ ታግሷታልና ለዛ ነው ቆማ ያመሰገነችው አሁንም በቀረው መሬት እንደው በቆርቆሮም በምንም የሆነ ነገር ተደርጎ ሙቭስ ከመታረግ ድረስ እንግዲህ እየታገሳት ነው ማለት ነው ስለዚህ በኢትዮጵያ ህዝብ ስም እኔም በአካል ስላገኘሁት ነው አመሰግናለሁ በጣም አቷን መጽሐፍ ቅዱስ ምን ይላል በኦርቶዶክስ እሳትን ውሃ እንደሚያጠፋው ምጽዋት ኃጢያትን ታጠፋለች ይላል አሁን ሳናውቀው ኃጢያትን ሰራይል እንደቀልድ ሳናውቀው ብንሰጥ አንድ ብር እንደቀልድ አንዴ ኦኬ ብለን ከላክን ሳናውቀው በየቀኑ አንድ ብር ይወስዳል ሳናውቀው መንግስተ ሰማያትን እየገዛ ነው እና ሙዳይ እንዲህ አይነት እድል ነው ይዛ የመጣችሁ የህፃናቱ ግንባታ ብቻ አይደለም የኛን ነፍስ የሚያድን እድል ነው ይዛ የመጣችሁ 9923 ላይ ኦኬ ብላችሁ ላኩ ሙዳይ እና መሰግናለሁ ያሉት ቀሪ እንዳትይ ብቻ አሰላሙ አለይኩም ወአለይኩም ሰላም ተራትና ምሳሌ ነው አትኩራ ገብስ አትኩራ ገብስ የኔ አላቀው ይቀየርለት አ እሺ አትኩራ ገብስ ጎመን ባወጣው ነፍስ ይባላል እሺ ሆድን በጎመን ቢደልሉት ሆድን በጎመን ቢደልሉት ምርጫ የለውም አንደኛ ጉልበት በስጋ ይበሳጫል ለ ጉልበት በዳገት ይለግማል አመሩሃ ሰውነት ይከሳል ጉልበት በዳገት ይለግማል ጉልበት በዳገት ይለግማል ያስ በትክክል ተማርካ መስዑድ 10000 ብር ተሸላሚ ሆናል እንኳን ደስ ያለ አመስግነ ዝጋ
ዶንኪ ቲዩብ በሀገሬ ቲቪ መጥቷል። ዶንኪ ቲዩብን ሰብስክራይብ በማድረጉ አንድ ሰው 500 ሺህ ብር እንደተሸለመ ታውቃላችሁ። ቀጣዩ 500 ሺህ ብር ተሸላሚ እናንተ ልትሆኑ ስለምትችሉ ሰብስክራይብ እያደረጋችሁ እያስደረጋችሁ ቆዩ እንላለን። እኔንና ህፃኑን አንድ አይነት ልብስ ለብሰን እዚህ መድረክ ላይ እንድንገኝ ሄለን ብራይዳል ትባላለች። በ22 እና በሽሮ ሜዳ መገኘዋ ነው። ጸባይ ስነ ምግባርና ጥሩ ልብስ ማቅረብ መገለጫዋ ነው። በ0914293257 እንደኛ ፏበሉ ሙሉ የዶንኪ ቲዩብ ክሩ በሄለን ብራይዳል ተውቧል። ሄለን ብራይዳልና መሰግናለሁ። ካስማ ፈርኒቸር በህፃኑ ልክ ሶፋ አምርቶ አምጥቷል። እንዴት ነሽ ሶፋ? የሱ ነች። በዶንኪ ቲዩብ ታሪክ ትልቅ ሽልማት ተዘጋጅቶልሃል። ዱባይ ይሻለኛል። ዱባይ ብትሄድ ይሻላል? የትም ሀገር ብትሄድ እኮ ከኢትዮጵያ የሚበልጥ ሀገር እኮ የለም። ሄጄና ላሳያ። ኢትዮጵያ ይሻልም? እዚሁ ብሸልም አይሻልም? ወንድም አለ? አይ ወንድም አለም አይቻልም። ተው እዚሁ ብሸልም ይሻላል። እዛ ይሻልም? እዛ ይሻለኛል። ግድ የለም እዛ ይሻላል። ይኸውልህ እዛ ዱባይ ብዙ ችግር አለ። ያለውን ምግብ በላለሁ። እርግጠኛ ነህ? አዎ እርግጠኛ ነኝ። እና ሽልማቱ ይቅርና ውጭ ልውሰድህ? አዎ አግኝቼ ነው እዛ ዱባይ ወስዳለሁ። ችግር የለም። አይ ኢትዮጵያ ትበልጥብኛለች ብለህ ከመጣህ ግን ይሄ ሽልማት ስቲል ቁጭ ብሎ ይጠብቅሃል። እዛ ይሻለኛል። እዛ ይሻላል። በቃ ፓስፖርት አውጣ። እሺ ፓስፖርት አውጣ። አውጥቻለሁ እኮ ቅድሚያ እንዴ ውጫች ነው። ትጥቅሽና ሟልተሻለ? ኢትዮጵያ እንደምትበልጥ አሳያለሁ። ችግር የለም። ግን ደስ የሚለው ነገር ህፃን ልጅ ብቻውን መሄድ አይችልም ውጭ ሀገር። ከእናቴ ጋር እናቴ አውጥታለች። አውጥተሻል? ፋጤ እርግጠኛ ነሽ? በጣም ጥሩ። ዱባይ ትበልጣለች ወይስ ኢትዮጵያ ትበልጣለች የሚለው ዱባይ ሄደን እናያለና። ና የኔ ጌታ ና። ወደ ዱባይ ነው ወንድም አለ። ሰላም ጠብቁን።